የመኢአድ ለዓላይ ምክር ቤት ፕሬዝዳንቱን አገደ የመላው ኢትዮጵያ አንድነት ድርጅት መኢአድ ለዓላይ ምክር ቤት ሰኞ ጥር 16 ቀን 2008 ዓ.ም ባካሄደው አስቸኳይ ስብሰባ የፓርቲውን ፕሬዝዳንት አቶ አበባው ማህሪን አግዷል ቀጣዩ ጠቅላላ ጉባኤ እስከሚካሄድ ድረስም ተቀዳሚ ምክትል ፕሬዝዳንት አቶ አንድሪያስ ኤሮ ፓርቲውን እንዲመሩ ወስኗል ፕሬዝዳንቱ ስብሰባ እንዲጠሩና ጠቅላላ ጉባኤ እንዲካሄድ በተደጋጋሚ ብንጠይቅም ፍቃደኛ ካለመሆን አልፈው ወደ አምባጓሮ በመግባታቸው ይህን ለመወሰን ተገደናል ሲሉ ተቀዳሚ ፕሬዝዳንት አቶ አንድሪያስ ለሪፖርተር አስታውቀዋል ፓርቲው ከገዢው ፓርቲ የሚደርሱበት ጫናና ፈተናዎች እንደተጠበቁ ሆነው ጥቂት የፓርቲው ከፍተኛ አመራሮች የውስጥ ችግሮችን ተወያይተው እንዳይፈቱ መሰናክል እየሆኑ ነው በማለት ገልጸው የፓርቲው ፕሬዝዳንት አቶ አበባው ማህሪ የላላይ ምክር ቤቱን በደንቡ መሰረት ስብሰባ ባለመጥራት እንዲሁም የፓርቲውን ጠቅላላ ጉባኤ በወቅቱ እንዳይካሄድ በማድረግ ላይ ናቸው በማለት ጨምረው ገልጸዋል ፕሬዝዳንቱ ስብሰባ እንዲጠሩ በተደጋጋሚ ተጠይቀው እንደነበረ የገለጹት ተቀዳሚ ምክትል ፕሬዝዳንቱ አቶ አበባው ይህን ማድረግ ባለመፈለጋቸው ከአንድ ሶስተኛ በላይ የምንሆን የምክር ቤቱ አባላት ተሰብስበን በተለያዩ ርዕሰ ጉዳዮች ላይ መክረን ፕሬዝዳንቱን ለማገድ ወስነናል በማለት አስረድተዋል የፓርቲው ለዓላይ ምክር ቤት ፕሬዝዳንቱን በመተካት እስከ ቀጣይ ጠቅላላ ጉባኤ ድረስም በተቀዳሚ ምክትል ፕሬዝዳንቱ እየተመራ እንዲቆይም እንዲሁ ወስኗል ቀጣይ የፓርቲው ጠቅላላ ጉባኤ መቼ እንደሚካሄድ ከሪፖርተር ለቀረበላቸው ጥያቄ በመጪዎቹ 6 ወራት ውስጥ ይካሄዳል ሲሉ አቶ አንድሪያስ መልሰዋል ከዚህ ውሳኔ በተጨማሪም የፓርቲው ለዓላይ ምክር ቤት ምንም እንኳን የፓርቲው ፕሬዝዳንት የስልጣን ዘመናቸው የተጠናቀቀ ቢሆንም በመጪው ጠቅላላ ጉባኤ የፓርቲውን ሙሉ ሪፖርት የውስጥና የውጭ ኦዲተሮችን ሪፖርትን ያካተተ ሪፖርት ይዘው እንዲቀርቡም መወሰኑ ተሰምቷል። የላላይ ምክር ቤቱ አባላትም ባወጣው መግለጫ እኛ የሚያድ የላላይ ምክር ቤት አባላት መጪው ጠቅላላ ጉባኤ እስኪደረግ ድረስ ተቀዳሚ ምክትል ፕሬዝዳንቱና አመራሩ የሚያወርደውን ማንኛውንም የድርጅቱን ስራዎችን ለማከናወን ዝግጁ መሆናችንን እናረጋግጣለን በማለት ለተቀዳሚ ምክትል ፕሬዝዳንቱ ይሁንታውን መግለጹን አስታውቋል። ምርጫ 2007 ከመከናወኑ ወራት በፊት መያድ ተመሳሳይ ችግር አጋጥሞት እንደነበረ የሚታወስ ሲሆን በወቅቱ ፓርቲውን በፕሬዝዳንትነት ለመምራት በአቶ ማሙሸት አማረና በአቶ አበባው ማህሪ መካከል አለመግባባት ተፈጥሮ ነበር። በወቅቱ የኢትዮጵያ ብሔራዊ ምርጫ ቦርድ በሰጠው ውሳኔ መሰረት አቶ አበባው የፓርቲው ፕሬዝዳንት ሆነው እንዲቀጥሉ መደረጉ የሚታወስ ነው። የመያድ ለዓላይ ምክር ቤት ከፕሬዝዳንትነት ስልጣናቸው የታገዱትን አቶ አበባው በአካልም ሆነ በተንቀሳቃሽ ስልካቸው ለማግኘት የተደረገው ጥረት አልተሳካም። ዘገባውን ያደረሰን ሪፖርተር ጋዜጣ ነው።